እያቸው እንዴት እንደሚያምሩ እነዚህን ምርጥ ጥንዶች የአመቱ ምርጥ ጥንዶች በፋሲካ እለት እንደዚህ እምር ድምቅ ሽብርቅ ብለው ስናያቸው ዋው ይህን ያህል ሰረሰረኝ ውስጤን ገብሬልም የስደት ህይወት ወይም ሞልቶ ላይ ሞላ እንደዚህ ሆድ ያስብሳል እጅግ በጣም ነው ያሳዘነችኝ በእውነት እነዚህን ጥንዶች ደግሞ ሁላችሁም ታቋቸኋላችሁ ረዱና እዮባ እንደዚህ እንግዲህ በፋሲካ በአል እምር ድምቅ ተውበው መጠዋል ወደ መጀመሪያው ቪዲዮ ሳልፈላችሁ አብርሽና እሩታ እንግዲህ በጉጉስ ሲጠበቅ የነበረው የፋሲካ በአል ደርሷል ማለት ነው እጅግ በጣም ነው ያማረባቸው እንደዚህ በሀበሻ ቀሚስ እምር ድምቅ ፏ ብለዋል ማለት ነው ደስ ይላል በእውነት እንደዚህ መልካምነትን እያንጸባረቁ መልካም ነገርን እየሰሩ ለእኛም ብዙ ጥሩ ነገሮችን እያስተማሩን ይገኛሉ ግን ትንሽ ቅር ያለኝ ነገር ጋሽጌጋ እንደሚወስዳት ቪዲዮ ላይ ተናግሮ ነበረ ጋሽ የጋ ውስዳት አለውኝ ለፋሲካ ምርጥ ዝግጅት ጠብቆ ብሎ ነበረ ትናንትና ሙሉ ቀን ስወጣ ስገባ ስወጣ ስገባ ነበር የዋልኩትኝ በእውነት ነው ምላቸውና ምንም አይነት ቪዲዮ አልፖሰቱም ማለት ነው ሮታ እንደውም እየደነገጠች ነበረ ጋሽ ለመሄድ በጣም በጣም ፍርሃት ውስጥ ነች ስቲል ነው ምኑን እንደሆነ አላቅም ግን መጀመሪያ ወስዶ እስኪያስተዋውቃት እኔ በጣም በጉጉት እየጠበቅኩኝ ነው የሚገኘው ግን ደግሞ አልሄዱም እስካሁን ማለት ነው የሚያምር ቆንጆ ፎቶ ለቀዋል አምሮባቸዋል እንኳን የአበሻ ቀሚስ ለብሳ እንዲሁ ሌላ ልብስ ራሱ ኖርማል የኖርማል ቀን የምታረጋቸው ልብሶች ራሱ የምትለብሳቸው ልብሶች በጣም ቆንጆ ናቸው ውብ ነው የሚያደርጓት ሩታ እንደምታውቁት ማለት ነው አብርሽም እንግዲህ ፏ ብለዋል በጣም ነው የሚያምሩት ልዕል ትሆናለች ማለት ነው ንጉስና ንግስቲቱ እንግዲህ ዛራና ቻንድራ የኢትዮጵያ ሩታና አብርሽ ናቸው ማለት ነው በጣም ደስ ይላል በእውነት ነው ምላችሁ ደስ የሚል ጊዜ ነው ያሳለፉትና በጣም በከባዱ በትልቁ በሰፊው ምርጥ ቪዲዮ ጠብቃለሁ ከእናንተ እውነት ለመናገር በተለይ የፋሲካን በዓል በተመለከተ ቤተሰቦቻችሁ ጋር አንድ ላይ ሆናችሁ እንደምታከብሩ ተስፋ አደርጋለሁ ያንን ቪዲዮን በጉጉት ነው የምጠብቀው እስካሁን ምንም ነገር የለቀቃችሁት ነገር የለም ያው ማመልከቻ ለማስገባት ነው የመጣሁት እኛ እናንተን በጣም በጉጉት ነው የምንጠብቃችሁ በፍቅር በቃ ሰፍ ብለን ነበር የምንጠብቃችሁ ግን ቪዲዮ ስላልሰራችሁ ትንሽ ቅር ብሎናል አሁንም እንግዲህ ሰአቱ አረፈደም እየጠበቅናችሁ ነው እና ምርጥ ቪዲዮ ይዛችሁ እንደምትመጡ ተስፋ እናደርጋለን እንግዲህ ቤትም እንደተከራያችሁ አይተናል ሰምተናል ይመቻችሁ ሌላው ደግሞ ውዴ ቻናሌ ቤተሰቦች ረዱና እየባ ናቸው እንደሚታወቀው እንግዲህ የፍቅር ጥያቄ አቅርቦላት ነበረ እሷም በሰአቱ ፕራንክም መስሏት ነበረ በግልጽ ስሜቷንም ለመናገር ፈርታ ነበር ጥላው ሄዳ ነበረ ወንድሞቿ ራሶ ጫካ ገብተው ምናምን እነሱ የሚያወሩትን ለመስማት ምላሿን ለመጠበቅ በጉጉት ሲጠብቋት ነበረ ያኔ እንደውም በጣም እያሳቁን ነበረ ረዱ ምንም ነገር አላለችም በቃ ይህንን ጥያቄ ስለኔ ምን ይሰማሻል ብሎ ጥያቄውን ጀመረ እሷም ደግሞ ምን ይሰማኛል እንደ ወንድሜ ነው ማይምናም ብላ በደንብ አጥብቆ ሲጠይቃት በቃ ይሄን ጥያቄ አሁን መመለስ አልችልም ለሄድና ለረጋጋና ከዛ መልስልሃለሁ ብላ ትተው ነው ሄደችውና እዮባም ተቀምጦ በጣም ከፍቶት ደብሮት ነበር ወለት ለምናገር ወንድሞቹ ቃል ነው ያጥናኑት ነበረ በስተመጨረሻም እንግዲህ እንደምትወደውና ለሱ ያው የሆነ ስሜት እንዳላት እሱ የሚሰማው አይነት ስሜት እሷ እንዳለ ተናግራ ፍቅሩን ገልጾላት በአንድ ላይ ሆነዋል እንግዲህ የፋሲካን በአል እንደዚህ ድምቅ ምር ፏ ብለው ሁለቱም በጣም የሚያምሩት ይመሳሰላሉ ላና ደስ የሚሉ ጥንዶች ናቸው እንግዲህ መንገድ ጀምረዋል ጉዞ ጀምረዋል የህይወትን ያማረ የተዋበ ጥሩ የደስታ ጊዜ ሁሉንም ነገር ተካፍላችሁ ሁሉንም ነገር ተቻችላችሁ አብራችሁ ናችሁ እንደምታድጉ ሁለታችሁም ገና ልጆች ወጣቶች ናችሁ ብዙ ህይወት ረዥም ህይወት ይጠብቃችኋል ና አብረ ሆነዋል አንድ ላይ ያምራሉ በእውነት ነው ምላችሁ ብዙ መልካም ስራዎች ላይም እየተሳተፉ ነው የሚገኙት ባልና ሚስት ከአንድ ባህር ይቀዳል የሚባላል አንድ አይነት ናችሁ በቃ በመልካምነታችሁም በስነ ምግባራችሁም በሁሉ ነገራችሁ ትመሳሰላላችሁ ውበት ብቻም ሳይሆን ልቦናችሁም ውስጣችሁም በቃ ደስ የሚል ነገር አላችሁ ይህንን ነገር ደግሞ እግዚአብሔር አይለውጥባችሁ ሁሌም እንደዚህ መልካም ነገር አድርጉ መልካም ነገር ስሩ እግዚአብሔር ፍቅሩን ያብዛላችሁ ጅማሮ እንደዚህ ሆኗል እንግዲህ ፍጻሜያችሁን ደግሞ እግዚአብሔር አምላክ የአማረ ተዋበ እንዲያደርግላችሁ እመኛለኝ እናንተም ባየው ቁጥር ብዙ መማራቸው ነገሮች አሉ ለመናገር ብዙ ጥንዶች አሉ ሶሻል ሚዲያ ላይ ከነዛ ውስጥ እንግዲህ እናንተም አንዶቹ ና ይመቻችሁ ጥሩ ጊዜ አሳልፉ ህይወትን እንግዲህ ጀምራችኋል እስከ መጨረሻው ደግሞ አብራችሁ ናችሁ ፍጻሜያችሁን እግዚአብሔር ያሳምር እላለውኝ ረዱ እንግዲህ የፍቅር ጥያቄውን እስከሚጠይቃት ድረስ እየጠበቀች ነበረ ግን አስቀድማ ትምህርት ቤት እየተማሩ እያለ ነበረ ለሱ የተወሰነ ስሜት እንደነበራት እየተናገረች የነበረው ሆኖም ግን ደስ ይላል በስተ መጨረሻ አብራችሁ ናችኋል ማለት ነው እዮብም የኔ ምርጫ ች ሴት ናት ብሎ መርጦሻል ደስ ይላል ጥሩ ጊዜ ይሆንላችሁ ና ነው ነው ሁላችንም እች እህታችን እንደምታዩዋት እንግዲህ ጋ ነው የምታዩት። መሴ ትባላለች እጅግ በጣም በብዙ የበጎ አድራጎ ስራዎች ላይ የምትሳተፍ እጅግ በጣም መልካም የሆነ ሴት ለብዙ ድሀ ሰዎች ወይም ደግሞ ለተቸገሩ ላጡ ሰዎች የምትደርስ እጅግ በጣም መልካም ሴት ነበረች ነገር ግን ባልተጠበቀ ባልታሰበ ሁኔታ ህይወቷ አልፏል ማለት ነው በድንገት ሲሆን ደግሞ ሀዘኑ እጅግ በጣም የከፋና መራር ያደርገዋል ማለት ነው እህታችን እንግዲህ እንዳለ ሁሉም ቲክቶከር ማለት በሚቻል ደረጃ ሁሉም እያለቀሰላት ይገኛል ነፍሷን በሰላም ያሳርፍልን እጅግ በጣም ነው ያዘንኩትኝ እኔ ራሴ ብዙ በቃ መልካም ስራዎችን ሰርታለች ብዙ ሰዎችን አግዛለች እና አንዳንድ ህይወታችን መቼ እንደምታልፍ አናቅም የምንወለድበትን እንጂ የምንሞትበትን ቀን ማናችንም አናቅም እና የዝችሄታችን ደግሞ ድንገት በመሆኑ እጅግ በጣም ከባድ ሀዘን ነው የተሰማን እንግዲህ እህታችንም ነፍሷ በሰላም ትረፍልን ለቤተሰቦቿ ለወዳጅ ዘመዶቿ እንዲሁም ደግሞ ለአድናቂዎቿ ለጓደኞቿ ለሁሉም መጽናናትን ከልቤ እመኛለሁ እንግዲህ በበአሉ ምድር ደስተኛ ሆና ለመዋል ነበረ ከትናንት በፊትም ቪዲዮ ለቃ ነበረ ደስተኛ ሆና ምናምን ግን ዛሬ ላይ የለችም ህይወቷ አልፏልና እጅግ በጣም ያሳዝናል በእውነት ነው ምላችሁ ትክክለኛ አማማቷን በምን እንደሆነ እርግጠኛ ባልሆንም ነገር ግን በጣም ደስተኛ እንደነበረች በሰአቱ ከመሞቷ በፊት ቪዲዮችን አይቻለውኝ ታሳዝናለች እግዚአብሔር አምላክ ነፍሷን በደጋጎች ጎን ያኑርልን ያሳርፍልን ለሁላችሁም መጽናናትን እመኛለሁ አንዳንዴ እጅግ በጣም እንጃ በጣም ነው ከልቤ ማለት ነው ብዙ ሰዎች ከእሷ እርዳታ የሚጠብቁ እርዳታን የሚሹ ብዙ ሰዎች ነበሩ እሷ ግን እንግዲህ ላትመለስ ሄዳለች ነፍሷ ሌላኛው ደግሞ ውድ የቻናል የቤተሰቦች ፋሲካ እንግዲህ እጅግ በጣም ያስለቀሳት ያሳዘናት ነገር አለ በፋሲካ በበዓሉ ምድር ማለት ነው እሱ ምንድ ያለችበት ስደት ነው ወደ ሀገር መግባት አትችልም ብትገባ ደግሞ ያው ምንድ ነው የመኖሪያ ፍቃድ ስለሌላት ከባድ እንደሆነ ነው የተናገረችው ብዙዎቹ በቃ እንትን እያሏት ነበር ለምን ሀገር አገቢም ለምን አትጅም ለምን ከናፈቁሽ አትጅ ምናምን የምትሉ ልጆች ነበራችሁና ልጄ ናፈቀኝ ናፍቆት በቃ ውስጤን ሰረሰረኝ አላደለ በቃ ተሰማኝ ከፋኝ እያለች ነበረና አሳዘነችኝ እግዚአብሔርም በዓል ሲመጣ ሁላችንም በስደት ያለን ሰዎች ልንስቅ ልንጫወት እንችላለን ግን ውስጣችን በጣም ኔንጃ በቃ ብዙ ናፍቆት የታመቀ ሀይል አለና ያ ነገር በህንብ እንኳን የማይወጣ ነው ብቻ ግን አሳዝናኛለች በእውነት አይኗ ላይ እንደዚህ ሲያቀሩ ሮሳይ በጣም ነው ያሳዘነችኝ የልጅ ናፍቆት ደግሞ ላንቼ በጣም ነው ከባድ የሚሆንብሽ በጣም ነው የምታሳዝኝው የእውነት ስደት ወይ ሞልቶ አይሞላ እንደዚህ ያሰቃያል በጣም እና እህቴ ደግሞ እንግዲህ ሁሉን ነገር አስተካክለሽ አመቻችተሽ ወደ ሀገር የምትገቢበትን መንገድ ብትፈልጊ በጣም ደስ ይለኛል ምክንያቱም ያው በህይወት እያለን መታየት አለብን ብዬ አስባለሁ የሰው ልጅ ከሌለ የለም እና እስካለን እንጠያየቅ እስካለን አብረን እንሆንላለውኝ ብቻ ጎበዙኝ ጠንካራውኝ አታልቅ አመቻችተሽ ወደ ሀገር ብትገቢ የተሻለ ነው ብዬ መክርሻለውኝ ውይ በጣም ከባድ ነው ስደት በጣም